አፍሪካ ከቅኝ አገዛዝ እንድትላቀቅ ከነጭ በላይነት ነጻ እንድትወጣ ጽኑ ፍላጎት የነበራት ኢትዮጵያ በ1954 ዓ.ም ከአፍሪካ ዋነኛ የነጻነት ተምሳሌቶችና ተወዳጅ የነጻነት ታጋዮች መካከል አንዱ ለሆኑት ለኔልሰን ሮሊፍ ለማንዴላ ወታደራዊ ስልጠና ሰጥታለች። ሀገራቸው በአፓርታይድ ስርዓት በነበረችበት ጊዜ የነጻነት ተምሳሌት ወደ ሆነችው ኢትዮጵያ መጥተው ወታደራዊ ስልጠና የወሰዱት ማዲባም የነጭ አገዛዝን እንቢ በማለታቸው 27 ዓመታትን በስራ አሳልፈዋል። የኋላ ኋላ ግን ሀገራቸውን ከቅኝ አገዛዝ ነጻ አድርገው የደቡብ አፍሪካ የመጀመሪያው ጥቁር ፕሬዝዳንት መሆን ችለዋል። My name is Nelson Mandela. ኔልሰን ማንዴላን ያክል የነጻነት ታጋይ የጦር መሳሪያ መጠቀምና የጦር አመራር እንዲሁም ደግሞ መሰል የውትድርና ሳይንሶችን ከኢትዮጵያውያን የውትድርና ጠበብቶች የተማሩት በዚህ አሁን በመንገኝበት ሜዳና ከጀርባይ በመተመለከቱት ህንጻ ነው። ማንዴላ በዚህ ህንጻ ላይ ለበርካታ ጊዜያት ቆይቷል። በዚህ ሜዳ ላይ ደግሞ የውትድርና ሳይንሶችን ከኢትዮጵያውያን የውትድርና ጠበብቶች ተምረውበታል። በጣም ነው ማመሰግነው መቶ አለቃ። መቶ አለቃ ጌታቸው ተፈራ በ1955 ዓ.ም ኔልሰን ማንዴላ በኢትዮጵያዊው የጦር መሐንዲስ ኮሎኔል ፍቃዱ አኬኔ ስልጣና ሲሰጣቸው በዚሁ በኮልፌ ፖሊስ ማሰልጠኛ ግቢ ውስጥ ተገኝተው ተመልክተዋል። በ1955 ዓ.ም በፊታችን በሚገኘው ከሰንደቅ ዓላማው ፊት ለፊት በነበረችው ዲብ ላይ ተኝተናል። ፈንጂውን በገመድ ነው ተያይዞ የመጣው። ማፈንጃ መስማሮች አሉ። እሱ ጋር የመጀመሪያውን ፈንጃ አስፈንድቶ አሳየው። ነፍስ ወከፉን መሳሪያ እዚህ ውስጥ ነው የሚያሳየው። ሽጉጥ ብዙውን ጊዜ አለ። የሽጉጥ ጊዜ በዚህ በውሻ ቤት በኩል የሚወረድ ነበረ። ወደ ታች የጥይት ድምፅ ይሰማናል። ከወረዱ በኋላ ተለማምዶ ይመጣሉ ሁለቱ። ከፍቃዱ ጋራ ነው፣ ከሌላ ጋራ ላይ ነው። ፕሬዚደንት ማንዴላ በኢትዮጵያ በነበራቸው ቆይታ ሽጉጥና የተለያዩ የጦር መሳሪያዎች ከጄኔራል ታደሰ ብሩ ስጦታ ተበርክቶላቸዋል። የተሰጣቸውን ሽጉጥ በተመለከተም ማንዴላስ ገን የተሰኘ ዘጋቢ ፊልም በእንግሊዝና ደቡብ አፍሪካ ኩባንያዎች ተሰርቶ ለእይታ በቅቷል። በዚህ ፊልም ላይ የማንዴላን አሰልጣኝ የኮሎኔል ፍቃዱ አኬንን ገጸ ባህሪ በመወከል የተሳተፉት ምክትል ኢንስፔክተር መሬድ ወልደ ሰማያት ዓለም ማንዴላን በሚወነጅልበት በዚያ የጭቆና ዘመን ማንዴላን በረዳችና ባስተማረች ሀገር ማገልገል ታላቅ ኩራት ስለመሆኑ ይናገራሉ። እሱን የሚያህል ሰው የኢትዮጵያ ውስጥ መሰልጠኑ ለኢትዮጵያ ፖሊስም ሆነ ለኢትዮጵያ ለሀገራችን ትልቅ ስም ነው። ኢትዮጵያውያን ምን አይነት ሰዎች እንደሆኑ ከእውቀት ጋር እውቀት ያለው ሀገር መሆኑ ሀገሪቷ ራሷ እውቀት ያላት ሀገር መሆኑን ነው የሚያስረዳው። ስለዚህ እኔ በዚያ ተቋም ውስጥ መስራቴ ጀግንነት ነው የሚሰማኝ። ይህንን ቦታ ለቱሪስት ክፍት ለማድረግ የታሪክ ሰነዶችን በአግባቡ መሰነድ እንደሚያስፈልግና ታሪካዊነቱን ሳይለቅ እድሳት ተደርጎለት ለውጭ ቱሪስትም ሆነ ለሀገር ውስጥ ጎብኝ በሚሆን መልኩ ሊዘጋጅ እንደሚገባም ምክትል ኢንስፔክተሩ ይጠቁማሉ። የኢትዮጵያ መንግስት ትኩረት ሰጥቶት የዛሱ የማንዴላ ምስል ቁጭ ብሎ እነዚያ ሰዎች እሱን ያሰለጠኑ እንዲያሰለጥኑ ያዘዘው መሪ ጭምር ሙዚየም አይነት ተሰርቶ መኖር ያለበት ቦታ ነው። አሁን ስታየው አሁን እንደምታዩት እቺ የተቀመጥንባት ቦታ ካልሆነች በስተቀር ግቢ ውስጥ ስትገባ አይተሃል ያለውን ሁኔታ። በዚህ በ30ዎቹ ዓመታት ውስጥ ዝም ብሎ የተቀመጠ ቦታ ነው፣ ምንም ነገር ሳይሰራበት። ቦታውን የቱሪስት መዳረሻ ለማድረግ ከፖሊስ ዩኒቨርሲቲ ጋር በመተባበር ዝግጅት እየተደረገ ስለመሆኑ በአዲስ አበባ ባህል ኪነ-ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ባለሙያ የሆኑት መምህር መክብብ ገብረ ማርያም ተናግረዋል። ይህ ታሪክ የኢትዮጵያና ኢትዮጵያውያንን ከፍታ የሚያሳይ ክስተት በመሆኑ ሁሉም ሰው በሚገባ ሊያስተዋውቀውና ሊጠብቀው እንደሚገባም አሳስበዋል። ኢትዮጵያውያን በየትኛውም ዓለም ያላችሁት ታሪካችሁ ኩሩ ነው። አሁን የኢትዮጵያን ነጻነት ለማስከበር በገንዘባችሁ፣ በሀብታችሁ፣ በማንኛውም ነገር ተረባርባችሁ ከኢትዮጵያ ጎን እንደቆማችሁት ሁሉ ለታሪካችሁ መቆም አለባችሁ። እንደነዚህ ላሉ ቅርሶች፣ እንደነዚህ ላሉ ቦታዎች፣ እንደነዚህ ላሉ በምንም በገንዘብ ሊተመኑ የማይችሉ ቅርሶቻችንና ታሪኮቻችን ገጽታችን ጭምር እንዲተዋወቅ በምንችለው ሁሉ ሁላችሁም በምትችሉት መልኩ ወደ ኋላ እንዳትሉ። በቀዳማዊ ኃይለ ሥላሴ ፈቃድ ወደ ኢትዮጵያ ገብተው ወታደራዊ ስልጠና የወሰዱት ኔልሰን ማንዴላ በቆይታቸው ኢትዮጵያዊ ዜግነት ተሰጥቷቸው እንደነበር ይታወሳል።